ሰላም ሰላም፣ ውዴቱ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ያላችሁ በሰላማችሁ ይብዛ። ከዚህ ጋር በምስሉ እንደምታዩተኝ በቪዲዮ በላሊጥ ይባላል ማለት ነው። ምርጥ የሆነ ለቁርስ የሚጠቅም ነገር ነው ማለት ነው። ቀላል አሰራር ነው። አሰራሩን አብራችሁ እስከ መጨረሻው እንይ። ሰላም ሰላም ሰላም፣ ጤና ጤና ይስጥልኝ። ይስጥልኝ ውድና ውድና የተከበራችሁ የተከበራችሁ የዩቱብ ቤተሰቦቻችን እንዴት ናችሁ? ሰላማችሁ ይብዛ በያላችሁ በት። ከዚህ ጋር ወይም ደግሞ ቀደም ሲል ዛሬ ደግሞ ያሳየኋችሁ እንግዲህ ለቁርስ የሚሆን የተዘጋጀው ቪዲዮ በላሊጥ ማለት ይባላል ነው በአረብኛ። እሱነን ወይም ደግሞ ይህ በምስሉ እንግዲህ ገና ሳይሰራ አሰራር በሲስ አሳያችኋለሁ ማለት ተሰርቶ ነው። በዛኛ ያሳየኋችሁ እና አሁን ደግሞ ገና ልሰራ ነው። ጧጧት ላይ ቁርስ አሰራሩን የሚሆን በላሊጥ ከመጀመሪያው እስከ መጨረሻው ድረስ እስከ ፍጻሜው ያሳያችኋለሁ ማለት ነው። በላሊጥ ይባላል ወይም ደግሞ በላሊጥ መኮረኒ እንግዲህ ዘር ይኸው ነው። እንደምታዩት ይህንን ይህንን እንዴት አድርገን መስራት አሳያችኋለሁ ማለት እንደምንችል ነው። አብረን እስከ ቪዲዮውን ቪዲዮ እስከ እስከ መጨረሻው መጨረሻው ታያላችሁ። በላሊጥ ታያላችሁ ይባላል እንቆያለን። በአረብኛው ከዛ በፊት ግን የቻናላችን አዲስ በእንግሊዝኛ የሆናችሁ እንግዲህ ካላችሁ አላውቅም። ሰብስክራይብ ዞሮ ያው በማድረግ ቤተሰብ የመኮረኒ ዘር ሆኑ። ነው ማለት ነው። የዚህን የደወል አሰራር ምልክቱን እንዴት በማጥቆር አድርገን ደግሞ እንደምንሰራው የምንለቃቸው ሙሉ ቪዲዮዎች ቪዲዮውን እንደምንለቃቸው ተከታተሉ አድርጉ። ማለት ነው። ይሄንን ለመስራት በመጀመሪያ አብረን የሚያስፈልገው ድስት እሺ፣ ብቻ ነው አሁን ማለት ነው። እንግዲህ ከዚህ ድስት በፊት እደረድራለሁ። ይታያቸዋል። ከድስቱ ትንሽ ላይ እዚህ ይጨምራለሁ የመታየት ማለት ነው። ያክል ዘይት የሚታያቸውን ያክል በትንሹ በጣም እንጨምራለን በትንሹ ማለት ነው። ነው። አናበዛውም፣ በላሊጡን ምክንያቱም ድስቱ በመጀመሪያ ሲበዛ ለእኛ እንጠብሰዋለን ማለት ነው። ለምግብ ልክ ምታችን ለምሳሌ ወይም ደግሞ ለስጋ ለውስጣችን እንደተለያዩ ነገሮች ጠቃሚ እንደምንጠብሰው አይደለም ሁሉ እና ማለት ነው። ቀጥታ አሁን ድስት እሳት ያሳየኋቸውን አውጥቻለሁ በላሊጡን ማለት ደግሞ ነው። እሳቱን የመኮረኒ ዘር ማለት ነው ለኩሻለሁ። ዝም ለማለት ባዶውን ፈልጌ በዚች ነው። ዘይት ከዛ የምከተው ድስቱ ነው ዘይቱ ዘይቱ ልክ እንግዲህ የምታዩት ነው። ሞቅ ሲል ቀጥታ ቀጥታ እንጨምራለን። የበላሊጡን ወይም ደግሞ የመኮረኒውን ዘር ከዚህ ጋር አንድ ጨምራለሁ ማለት ነው። ይሄ እኔ እንግዲህ አንድ ቀይ ከግማሽ ነው እስከሚሆን ድረስ የምሰራ። ወይም ደግሞ ልክ እናንተ ሽንኩርት የምትሰሩትን እንደምንጠብሰው ያክል ሁሉ መጠናችሁን ይህንንም ራሳችሁ የምታውቁ ይሆናል። እንደሱ ለቁርስ እንደሚጠቅማችሁ እንጠብሰዋለን ወይም ደግሞ ማለት ነው። ከቤት አብራችሁ የሚጠቀመው ሰው እየተመለከታችሁ መጠን ተከታተሉ። ይለየዋል ማለት ነው። ቀጥታ አንድ ጨምሬያለሁ። አሁን ደግሞ ግማሽ እጨምራለሁ ያው ማለት አሁን ነው። እኛ ይሄን ለምሳሌ አንድ አንድና ከግማሹን ግማሽ ነው የምንሰራው። እንግዲህ ውስጥ ጧጧት ላይ እንደምታዩት ለምሳሌ ዘይት ብቻ ነው የምንሰራ የጨመርኩኝ። ይላችሁ ከዘይቱ የምትቸገሩ ገጥሜ ትኖራላችሁ። በላጡን ጨምራለሁ። ቀጥታ በቃ ያም ይሄንን እንትን እያደባለኩኝ እንፈሳዋለን ወይም እንደዚህ ደግሞ በማድረግ ብቻ እያበሰልኩኝ እንጠብሰዋለን ቀይ ማለት ነው። እስከሚሆን ድረስ ወይም ደግሞ በጣም ጥቁርም ሳይሆን ልክ እንደዚህ ማለት ነው። እያረኩ እያማሰልኩኝ እቆያለሁ። በደንብ እያገላበጥኩኝ እንዳያርብኝ ወይም ደግሞ ግማሹ የበሰለ ሆኖ ግማሹ ሳይበስል እንደቀ አድርጌ ልክ እንደዚህ ቀጥታ ያደባለኩኝ ተልተሎ ምንም እጄ ሳይወዝን እቆያለሁ ማለት ነው። ይህ ብቻ አይደለም የሚሰራው፣ ሌላ ብዙ ነገር አለው፣ ግን የሚያቆይ ነገር አይደለም። ሁሉም በቀላል መንገድ መጨረስ የምንችለው ነው። ይታያቸዋል። ይህ እንደዚህ እያደረግን እናቀለዋለን ማለት ነው። ቀጥታ ልክ እንደዚህ እያልን ይቀላልኝ። አሁንም በድጋሚ በደንብ እናማስለዋለን ልክ ቀይ እስከሚሆን። ከዛ ደግሞ አሁን እንግዲህ ይህ እስከሚቀላ ድረስ ሙሉ ቪዲዮውን ይሄን ከምናሳያችሁ ይልቅ ሌሎች ልጆች የሚያስፈልጉትን ነገሮች በጎን እንሰራለን ማለት ነው። ከዚህ አሁን ጋር ደግሞ ደግሞ ቀጥታ እንደምታዩተኝ እንቁላል ነው ማለት ነው። ከዚህ ጋር ደግሞ ጨው አለ። ከዚህ ጋር ጨው፣ ከዚህ ጋር ደግሞ እቺ እንቁላሉን ሰብሬ የማደባልቅበት ነው ማለት ነው። እንቁላሉን ሰብሬ ከዚህ ጋር የማደባልቅበት ነው። አሳ ነገር ከዛ ቀጥታ በዘይት እንቁላሉን እጠብሰዋለሁ ማለት ነው። እንቁላሉን ልክ እንደ ቂጣ ወይም ደግሞ አንዳንድ እጠብሰዋለሁ። ልክ ደግሞ ጨረቴ ቂጣ ነው የሚባል አይደል? እሱ እንደምንጋገረው ሁሉ እንቁላሉንም እንቁላሉን ሰብሬና ትንሽ እንደዋለሁ ጋግረዋለሁ ማለት ነው። እያንዳንዱ ከበላሊጡ ጋር አብሮ እና የሚበላ ነው። ስለዚህ ይሄን ደግሞ ጋግሬ ያሳያለሁ ማለት ነው። በላሊጡ ደግሞ እስከዛ የተጠበሰ ነው። አብረን ቆይ። አሁን ደግሞ በላሊጡ ይሄን መስሏል ማለት ነው። እዩት፣ እንደዚህ ብሎ ከዚህ ደርሷልኝ። ቀልቷል። እያማሰል ነው ቆይተናል። ቅድም እንዳያችሁት ነጭ ነበረ ገና፣ አሁን ግን ቀይ ሆኗልኝ። እንደዚህ ይመስሏል። አሁን ቀጥታ እንግዲህ ውሃ እንጨምራለን እና ቀጥታ ከዚህ ጋር ውሃ እንጨምራለን ማለት ነው። ልክ እንዳያችሁት ቅድሚያ አሁን ይኸው ውሃ ጨምረንበታል። ውሃው ገና አንፈላም። እንቁላሉ ደግሞ ከዚህ ጋር በጎን ካለው መጥበሻ ነው። በላሊጡ እንደምታዩት እንግዲህ ፈልቶ እንደዚህ እየተንገፈገፈ ነው። እንቁላሌም ደግሞ እየጠበስኩት ነው። ከዛ ጋር በጎንዮሽ የሚታያችሁ ነው ማለት ነው። ልክ እንደዚህ እየፈላ ነው። ስለዚህ የሚፈላው ወይም ደግሞ የሚበስለው ቀጥታ በውሃ ብቻ ነው። ጀስ ልብ አድርጉ። የጨመርኩት ነገር ቀጥታ ዘይት ነው። በዘይቱ በላሊጡን ጠበስ ነው። ከጠበስ ነው በኋላ ቀጥታ ውሃ ጨመርን። ውሃው እየፈላ ነው እስከሚመስል ድረስ እንቁላሉን እጋግረዋለሁ ወይም ደግሞ ደግሞ እንግዲህ እንቁላሉን እጠብሰዋለሁ ሰርቼ ጨርሻለሁ ማለት ነው። ጋግሬ ጨርሻለሁ። ቂጣ ነው እንግዲህ በዚህ አይነት ቂጣ መንገድ ሶስት ውስጥ ጠብሻለሁ። ያለው ማለት ነው። እያንዳንዱ ማለት ሶስት እንቁላል ነው ማለት አንዱ አይደለም። እንቁላል እያንዳንዱ የተጠበሰው እንቁላል ሶስት አንዱ ሶስት እንቁላሎችን ይሄ እያረኩ ነው ማለት ነው። እና በአጠቃላይ ሶስት ሶስት እንቁላል እነዚህ እያረኩ ዘጠኝ ይሄ ዘጠኝ እንቁላል ነው ማለት ነው። እናንተ የምትፈልጉትን የምትፈልጉትን ያክል ያክል ማጠን ይችላላችሁ። እንቁላል ከማትወዱ አሁን ደግሞ ከሆነ የሚያስፈልገን ምንም እንቁላል ችግር ጠብሼ የለውም ማለት ጨርሻለሁ። ነው። ልክ አሁን ደግሞ በላሊጡ ከዚህ ጋር ያን እንደምታያችሁ የማሳያችሁ ሽንኩርት ሽንኩርት ያስፈልገናል። በስሎ ሲጨርስ ልክ አሁን በላሊጡ በላሊጡ ነው ይሄ ማለት ነው። በስሎ አሁን ደግሞ ሽንኩርት ከዛ ያስፈልገናል ማለት ነው። ሽንኩርት ማጥነያ እዚህ ጋር በውሃ ማጥነያ አድርገዋለሁ አድርገዋለሁ ማለት ነው። በውሃ እና ማጥነያ አሁን ሳደርግ በላሊጡ ደግሞ ደግሞ ምን ላይ በድስቱ እንደደረሰ ደግሞ አብሬያቸው ነው እያንቺ ማለት ነው። ሽንኩርታችን ሽንኩርታችን እየቆፈርናል እየቆፈርን ወይም ደግሞ እጠብሰዋለሁ ማለት ነው። እናቀላለን። ይሄ ደግሞ ይታያቸዋል። ይኸው ይሄው አሁን በዚህ አይነት እንግዲህ መልኩ እንግዲህ በስሏል። ላወጣው ነው ማጥለያ ባሳያችሁም አሁን ውሃ ማጣሪያው ላይ እየበሰለ ነው አስቀምጫለሁ ማለት ነው። ወይም ደግሞ ከሀነፍያው ላይ እጃችን የምታጠበት ደግሞ ውሃ የምንቀዳበት ቦታ ላይ የውሃ ማጥለያውን አስቀምጫለሁ ማለት ነው። የበላሊጡን የማጠልበት ማለት ነው። ይሄን ይመስላለኝ። ቀጥታ አወጣዋለሁ አወጣዋለሁ። ስለዚህ ይሄን ይመስላል ማለት ነው። አበሳሰሉ ደግሞ ውሃ ማጣሪያ ነው። ደፈዋል። ከዚህ ጋር እገለብጠዋለሁ ማለት ነው። ይቅርታ ደፈዋለሁ ማለት ነው ያልኩትን። ከዚህ ጋር ተገልብጠዋል። እንግዲህ እንደምታዩት ይኸው ቀይ ነው መልኩ። በጣም አልጠቆረም፣ በጣም ደግሞ ነጭ አልሆነም።
ከለሩ ይታያችኋል ማለት ነው። ልክ ማር ነው የሚመስል ማለት ነው። ልክ እንደዚህ ከሆነ በኋላ ቀጥታ ውሃው መንጠፍጠፍ አለበት ማለት ነው። ውሃው ተንጠፍጥፎ ከጨረሰ በኋላ የምንጨምረው ነገር አሁን አለ ማለት ነው። መጀመሪያ ስንጨምረው አብረን እያየት እንሄዳለን ማለት ነው። በዘይት ጠበስንና አለው ሽንኩርቱን ደግሞ በዛ ነው አብሶ ሲቀላ ወይም ደግሞ ከለሩ ይሄን ሲመስል ቀጥታ አይታችሁታል ማለት ነው። ሌላ ምንም ነገር የተጨመረበት ነገር የለም። እጨምርበታለሁ ሽንኩርቱን እጨምርና ሽንኩርቱ ብቻ። አሁን ግን የምንጨምረው ነገር አለ ማለት ነው። ምን እንጨምራለን እሱን አብረን እናያለን። ልክ ወደዚህ ገልብጠናል ከገለበጥን በኋላ በእሱ ቀጥታ አሁን ደግሞ ወዴት እንሄዳለን ለሽንኩርት መቁላላቱ እንሄዳለን ማለት ነው። አሁን ደግሞ እንግዲህ በላሊጡን ለመቁላላት ተጠቅሎ የነበረውን ገልብጠናል። አሁን ደግሞ ቀጥታ ሽንኩርቱን ደግሞ በትንሽ ጊዜ እናቁላላለን ወይም ደግሞ እንጠብሳለን ማለት ነው። በላሊጡስ ምን እንጨምርበታለን? አሁን እንግዲህ ከዚህ ጋር ቀጥታ የምንጨምረው ስኳር ነው ማለት ነው። አንድ የምንጨምረው ስኳር ነው። አንድ ማለት ነው ሁለት ሶስት አራት አምስት ፍንጃል ስኳር እንጨምራለን ማለት ነው። ደግሞ ሲኒዋችን ይታያችኋል። በመጀመሪያ ልባሉ ይሄን ሆን ገለብጥና ሆን ተንጠፍጥፎ በሷ ስኒ አምስት ስኳር እንጨምርበታለን ማለት ነው። ከዛ በኋላ ይሄን ስኳሩ ከውሃው ላይ ማድረግ እንችላለን። ነገር ግን ስኳሩን ከውሃው ጋር አብረን ማድረግ ስለሚወስደው ልክ ከበሰለ በኋላ በላሊጡ ነገር ግን በጣም ብዙ ስኳር ልክ በማጥለያ እናደርጋለን። ያንን ውሃ የሚበስልበት ወይም ደግሞ ልክ በላሊጡ እስከሚበስል ድረስ ያለው የውሃ አንድ ከግማሽ ነው የሚሰራነ። ግን ስኳር እንዳይፈጅብን ቀጥታ ይህን እንጠቀማለን። ሲኒዋ በጣም ትንሽዬዋ ናት። ላሳያችሁ ትልቅ እንዳትችን ትመስላለች ማለት ነው። ፍንጃል ነው ጫዋጋው ወዘተ ማለት ነው። ማለት ፍንጃል ስላችሁ ሌላ ትልቅ እንዳታመጡ ማለት ነው። አሁን ደግሞ ሽንኩርቱ ተጠፍቶ ሲጨርስ ቀጥታ ይሄን ወደ ሽንኩርቱ ጋር እንጨምርና የምንጨምረውን ነገር አብረን የምንለው ይሆናል ማለት ነው። እሺ አሁን ደግሞ ይሄን እንደምታዩት ሽንኩርቱ ተቆራርጦ ጨርሷል። ይሄን ቀጥታ እንጨምራለን ማለት ነው። እንጨምርና እናደባልቀዋለን ማለት ነው። አደባልቀን ትንሽ ልክ ተጨመርን በኋላ ትንሽ እንደተቆላላ ከዛ በኋላ እንቁላሉን በበሌ በማድረግ የምንጨርስ ይሆናል። ይኸው ጨመርን። ከጨመርን በኋላ ቀጥታ በዚህ አይነት መንገድ እንጨምርና እናደባልቀዋለን ማለት ነው። ከተደባለቀ በኋላ ለትንሽ ደቂቃ በደንብ አብሮ ይደባለቅ ለትንሽ ሰከንዶች ይጠበሳል ማለት ነው። እንተዋለን ወይም ደግሞ አብረን በላሊጡን ደግሞ እንጠብሰዋለን ማለት ነው። በጣም ብዙ አንቆይም፣ ለትንሽ ደቂቃዎች ነው። እሺ እንግዲህ ሰርተን ጨርሰናል። ይሄን ይመስላል ማለት ነው። የበላይ አሰራር ይሄን ይመስላል ማለት ነው። እስኪ እንቅመሰው እንግዲህ። ይሄን ይመስላል ማለት ነው። የሚበላ ደግሞ በእንቁላል እያጣበቅን ወይም ደግሞ ልክ እንጀራ በወጥ እንደምናወጣ ይሄን ይመስላል ማለት ነው። ደግሞ ከበላይ እንቁላል እያጣበቅን እንደምንበላው። እኔ ግን እስኪ ትንሽ የእንቁላል ፍላጎቴ የዛን ያክል ስላልሆነ ቀጥታ ብቻ ነው እንግዲህ ያቃጥላለኝ። እንቅመሰዋለን ማለት ነው። በጣም ትኩስ ነው። ኡፍ እያልን እንግዲህ ቀዝቀዝ እያደረግን እስኪ እንቅመሰው። ዋው ዋው! በጣም አሪፍ ነው። አሪፍ ጣዕም አለው። በጣም በጣም ቆንጆ ነው። በጣም አሪፍ ነው። እንግዲህ እንደዚህ አይነት አርጋችሁ እንዴት አርጋችሁ እንደምትሰሩ መጀመሪያ ይመስላልኝ እስከ በጣም ቆንጆ ነው። አብራችሁን ስለቆያችሁ አመሰግናለሁ። ይሄን ይመስላል አሰራሩ። ሙሉ ቪዲዮ ማየት ነው። በጣም ቀላል አሰራር ነው። ያው በጣም ጊዜ መቻል ቆይታ ይሆንላችሁ። ቻናላችን ሰብስክራይብ በማድረግ ቤተሰብ ሆኑን። እናመሰግናለን።